እውነት ነው ጥሩ እይታ ነው ያረከው ጥሩ በረኛችንን በዚያ አጋጣሚ ሳላደንቀው አላርፈም በጣም ጥሩ ኳስ ነው ያዳለው እሱ ቢገባ ኖሮ ውጤቱ ምናልባት እንደዚህ ላይሆን ይችላል ሁሌ እነዚህ የምትከፍላቸው ነገሮች ዋጋ ያስከፍላሉ በዚያ አጋጣሚ በረኛዬን እያመሰገንኩኝ የኛ ጨዋታም ትክክል አልነበረም ለማስተካከል የፈጀብን ጊዜ አለ ዛሬ እንደ ቡድን ማሸነፋችን ጥሩ ይሆን እንጂ እንደ ቡድን መስተካከል ያለባቸው ብዙ ነገሮች አሉ ሱራፌል ዳኛቸው የመጀመሪያውን የአመቱ ሁለት ጎሎች አስቆጥሯል በጨዋታው ላይ የነበረውን ተሳትፎ እንዲሁም ጎሎቹን እንዴት ታያለህ ውጤታማ በመሆኑ ጥሩ ነው ሱራፌል ማሽ ፊትነሱ ትንሽ ይቀረዋል እንጂ እሱም ቢያመጣልን የተሻለ ነገር ነው የሚሆነው ግን ዞሮ ዞሮ እስከነበረው ድካም ማስቀጠላችን ጥሩ አጋጣሚ ነው በተለይ ሊነሳሱ የማይችሉበት ሰዓቶች ስላስቆጠረልን ጥሩ አጋጣሚ ነው የአራት ነጥቦች ልዩነት ከኢትዮጵያ መድን ጋር እንዲሁም ከባህር ዳር ከተማ ጋር ያላችሁ የነጥብ ልዩነት ወደ 13 ዝቅ ብሏል ምን ታስባለ ከዛሬው ድል በኋላ መግቢያ ላይ እንደነገርኩ ነው ፋሲል ከነማ የለመደው ሜዳሊያ ነው ከአንድ እስከ ሁለት በዚህ በአጭር አመታት ውስጥ የለመደው ያንን ነው አሁን እዛም ውስጥ ካልገባ ህዝቡም አመራሩም ደስተኛ ይሆናል ብዬ አላስብም ለዛ አሁን ያለብን ክፍተቶች አስተካክለን ለዛ እንጥራለን